አብዝታ በመትሸምት ጥቂት የምትሸጥ አገር የንግድ ሚዛን አፍንጫ የተዛባ አድርጎታል። የ16 ቢሊዮን ዶላር በሚገዛና በሚሸጠው መካከለ ያለው ልዩነት ማጥበብ ለነገ ባያስብልም የሀገሪቱ የንግድ ጉድለት ስፋት ከጊዜ ወደ ጊዜ እየጨመረ መጥቷል። የውጭ ንግዱ በሥርዓት አለመመራቱ ደግሞ ለዘርፉ ራስ ምታት ነው። ዶላር በመፈለግ የውጭ ንግዱስ መግባት፣ የኮንትራክት ክህደት መፈጸም፣ የውጭ ምርቶችን ለሀገር ውስጥ ገበያ ደብቆ ማቅረብና የሀገር ውስጥ ምርቶችን ዋጋ ከዓለም አቀፍ ዋጋ ሳንሶ መላክ ችግሩን አወሳስቦታል። በከፍተኛ ዋጋ ይገዛሉ። ዓለም አቀፍ ገበያ ከወሰዱ በኋላ ደግሞ በዝቅተኛ ዋጋ ይሸጡታል። ነገር ግን ያንን ዶላር የተሸጠውን ደግሞ ሌላ ዕቃ ያመጡበታል። የሚያተርፉት ከሚያመጡት ዕቃ እንጂ ከሰሊጡ ከቡናው አልነበረም። በ4200 ብር በኢትዮጵያ ገዝቶት ከዚህ በፊት በ3900 ብር ኤክስፖርት ያደርገዋል። 300 ብር ከስረው ማለት ነው። 1000 ኩንታል ኤክስፖርት ቢያደርግ 300 ሺህ ብር ይከስራል። 1000 ኩንታል ኤክስፖርት አድርጎ ያገኘውን ሃርድ ከረንሲ 70%ን እቃ ኢምፖርት እንዲያደርግ ስለሚፈቀድለት ያስመጣውን እቃ ኪሳራውን ባካካሰ መልኩ ስለሚሸጠው ይሄኛው ኪሳራ 300 ሺህ ብሩ ይካከስለታል። እናም ንግድ ሚኒስቴር በኪሳራ ወደ ውጭ ሀገር ምርት ልኮ ከውጭ በሚገባ ምርት የሚገኝ ትርፍ ማስቀረት የቻለ አሰራር መዘርጋቱ ሁሉንም ወገን ተጠቃሚ ማድረግ መቻሉም ተነግሯል። አሁን ግን ከኢሲኤክስ 4200 ብር እንደገዛ ብሔራዊ ባንክም ጉምሩክም ስለሚያውቀው ከ4200 ብር በታች መሸጥ አይችልም። ይሄ ማለት ምን ማለት ነው? እሱም የኤክስፖርት ስራ አትራፊ ሆኖ እንዲቀጥል ያደርገዋል። አንደኛ፣ ሁለተኛ ደግሞ አገራችን ሃርድ ከረንሲ ታገኛለች ማለት ነው። የዛን እየከሰረ የሚሸጠውን ሃርድ ከረንሲ ታገኛለች። ግለሰቡም ደግሞ እንደ ነጋዴ አትራፊ ሆኖ ይቀጥላል ማለት ነው። ከ60 ሚሊዮን የተሻገረ የሚታረስ መሬት ያላት ኢትዮጵያ 20 በመቶ ብቻ የእህል ዘር ይበቅልባታል። ከውጭ ንግዱ 80 በመቶ የሚሸፍነው የግብርናው ዘርፍን ማዘመን ደግሞ ለነገ የማይባል የሚያደርገውም በዚህ ምክንያት ነው። እርግጥ ኢትዮጵያ በዘንድሮ ዓመት ከውጭ ንግዱ 3.77 ቢሊዮን ለማግኘት ካላት እቅድ 2.65 ቢሊዮኑ ከግብርናው ዘርፍ ነው። የንግድ ሚኒስቴርም የግብርናውን አቅም በመጠቀም ሲሻገር የበዛ የውጭ ንግድ አማራጮችና አሰራሮች ችን ማሻሻል የዓመቱ የቤት ስራ መሆናቸውንም አሳውቋል። ፈቃድ ለማግኘት ከዓለም አቀፉ ጋር ሲነጻጸር ደረጃችን ከ190 ሀገሮች 167ኛ ነበር። ስታርቲንግ ቢዝነስ የሚለው አሁን ይህንን ከ32 ቀን ወደ 6 ቀን ዝቅ አድርገነዋል። የመጀመሪያው ዋና ስራ የሆነው የህግ ማሻሻያ ማድረግ ነው። አዋጅ ቁጥር 980 የንግድ ምዝገባና ፈቃድ አዋጅ አሻሽለናል። ደንቡ ተሻሽሏል። መመሪያው ተሻሽሏል። የመጀመሪያው በህጉ ምክንያት ሰፊ ጊዜ ሲወስድ ነበር። ይህን ተሻሻል ተደረገ። ሚኒስቴሩ ከመዝገባና ፍቃድ ጋር የተያያዙ ጉዳዮችን ለማሻሻል በዓመቱ የተሻሉ ስራዎች መሰራታቸውንም ጠቁሟል። ለማሳያነትም የመተዳደሪያና የመመስረቻ ጽሑፍን ለማግኘት የሰነዶች ምዝገባና ማረጋገጫ ጽህፈት ቤት የሚወስደውን ሂደት በውክልና ወስዶ የሂደቱ ዕድሜ እንዲያጥርም ተደርጓል። በዚህም ከ32 ቀናት ወደ 6 ቀን ተሻግሯል። የንግድ ፍቃድን ለማውጣት 11 ሂደቶችን 32 ቀናት የሚፈጅን አካሄድ በአምስት የተወሰነ ሂደትና በአራት ቀናት ለማጠናቀቅም እየተሰራ ነው። ሲያልፍ በኢንተርኔት በቀጥታ የንግድ ፍቃድና ሌሎች አሰራሮችን ለመዘርጋት የሚያስችል አሰራር መዘርጋቱም ይፋ ተደርጓል። እያንዳንዱ ሰው የኢንተርኔት አክሰስ ባለበት ቦታ ሁሉ ንግድ ፈቃድ የማውጣት፣ ንግድ ፈቃድ የማደስ፣ ስም የመመዝገብ 19 አገልግሎቶችን መስጠት የሚያስችል ቴክኖሎጂ ነው። ይኸው ኦልሬዲ ሙሉ ስራው ተሰርቶ በመል ንግድ በባህሪው ዓለም አቀፍ ባህሪ ስላለው 1134 የንግድ ማዕከላት ንግድ ፈቃድ የሚሰጥባቸው በሀገር አቀፍ ደረጃ አለ። 1063 የሚሆነውን አድሬስ አድርገናል። ምናልባትም በሚቀጥሉት 2 ሳምንታት ሙሉ የኢንተርኔት አገልግሎት በኦንላይን ንግድ ፈቃድ የማውጣት ቤቱ ሆኖ ወይም ደግሞ ኢንተርኔት አክሰስ ባለበት ቦታ ሁሉ ይህንን አገልግሎት የመስጠት የሚያስችል ደረጃ ላይ ደርሰናል። ሚኒስቴሩ እቅዶቹንና የሪፎርም አሰራሮችን መተግበር ከቻለ በዓመቱ ያቀደውን የ3.77 ቢሊዮን ዶላር የውጭ ንግድ ስኬትን ለመጎናጸፍም ያስችላል።